يا هاجر من قستنا يا هاجر بهير كمباتا بزوج زي سينسا من قست كمباتا وست استيت فورميشن المهونة بتلاقي رقمه بهاجر بهير بمن لو كمباتا لين كنا يا بزوجان مينا كفتين عنديوني تبكال لذي رقمه خلت مسرتا ين جروتشال وبمجمر يا كم كنا يا بزوجان كراساتشو مجمر يا لباتشو عندناو عنش من دمت كنا زبي ومويا وينتنا professionalism የሚባለው ጉዳይ ነው መገናኛ ብዙሃን የራሳቸው ሙያዊ መርሆ አላቸው ያ ሙያዊ መርሆ ደግሞ በተቋማዊነት ወይም institutionalization የምንለው ነገር አለ ሲታገዝ እና መገናኛ ብዙሃን በራሳቸው የቆሙ ተቋማት ሲሆኑ ለዓላማቸው የቆሙ ሙያዊ መርሆአቸውን ለማስፈጸምና ለመተግበር የቆሙ ሲሆኑ ከዛ ባሻገር ወዳለው ወደ ሀገረ መንግስትም ሆነ ሀገረ ብሔር ግንባታ የነሱ አስተዋጽኦ የሚሻገር ይሆናል ማለት ነው። ስለዚህ በየትኛውም ሀገር ነባራዊ ሁኔታ ላይ ጋዜጠኝነትን እንደሙያ መገናኛ ብዙሃን ደግሞ እንደ ተቋም እንደ ገለልተኛ ተቋም ገለልተኛ ሚለውን በትምህርት ተክስ አስገብልኝና ካየሽና ከተመለከትሽ እነዚህ አካላት የሀገረ ብሔር ግንባታና ለሀገረ መንግስት ግንባታ ከፍተኛ አስተዋጽኦ ማድረግ ይገባቸዋል ማለት ነው። ስለዚህ መጀመሪያ እነሱ ራሳቸው ከሙያዊነት አንጻር በቅተዋል ነው የሚለው ጥያቄ አለ። ከዛ ደግሞ እንደ ተቋም በተቋማዊነት ተጠናክረዋል ነው የሚል ደግሞ ጥያቄ ተያይዞ ይነሳል። ከዛ በኋላ ደግሞ የሀገረ ብሔርና ይሄ ብሔረ መንግስትና ሀገረ መንግስት ግንባታ የሚባለው ጽንሰ ሐሳብ ራሱ ገብቶናል የሚለው በጽንሰ ሐሳብ ደረጃ በእኔ እምነት እንደ ማህበረሰብም ሊቃኑም ራሱ ይሄንን በቀጡ ተገንዝበውታል ተረድተውታል በያላም ኢትዮጵያ ውስጥ ባለፉት 5 10 ዓመታት እና ከዛ በላይ በጣም አከራካሪ ኮንሰፕት ወይም ደግሞ ጽንሰ ሐሳብ በእናነሳ ዋናዎቹ የብሔረ መንግስትና የሀገረ መንግስት ግንባታ ጉዳይ ይመስለኛል። ስለዚህ ሁለቱ ጉዳዮች ምንድናቸው የሚለውን መገናኛ ብዙሃን ራሳቸው ተገንዝበው በመጀመሪያ ተረድተው ለማህበረሰቡ በሚሰርጽ ሁኔታ እንደ ገለልተኛ ተቋም እዚህ መዛም በማይባልበት መልኩ ምክንያቱም እንደምታስተውሹና እንደምትገነዘቡ የሚዲያ አንዱ ሚና ማሳወቅና ማስተማር ነው። ስለዚህ ምንድነው ሀገረ መንግስት ምንድነው ብሔረ መንግስት የሚለውን ነገር በደንብ አድርጎ ለይቶ ማስቀመጥ ያስፈልጋል። በእኔ መረዳት ሀገረ መንግስትን መቀየር የሆነ ነገር አይደለም። አንድ ጊዜ ፎርም የተደረገ ቴሪቶሪያል ኢንቴግሪቲ ድንበር ህዝቦች የታወቀ ህዝብ የታወቀ ማንነት ባለም አቀፍ ተቋማት እውቅና የተሰጠ ለእለና እነዚህ ነገሮች የሀገረ መንግስት መሰረታዊ ቁም ነገሮች ናቸው። እነዚህ ነገሮች መንግስት መጣ ተተካ ፖለቲካ ሐሳብ የተቀየረ አልተቀየረ የሚቀየሩ ነገሮች አይደሉም። ስለዚህ የማይቀየሩ ነገሮችን በደንብ መገንዘብ ለማህበረሰቡ ማስገንዘብ ያስፈልጋል። ነገር ግን ደግሞ የብሔረ መንግስት ግንባታ ውስጥ ብዙ ስራዎች ለተለት ነገሮች እየተሻሻሉ እየተጠናከሩ ይሄዳል። ለምን የብሔረ መንግስት ጉዳይ እኔና አንቺን የተለያዩ ማህበረሰቦችን የተለያዩ ብሔሮችን ብሔረሰቦችን በዚህ ሀገር ነባራዊ ሁኔታ በጋራ የሚያስተሳስራቸው መልእክት ምንድነው? የጋራ ራያችን ምንድነው? በጋራ ገብ አድርገን ልንሄድለት ልንቆምለት የሚገባው ነገር ምንድነው? በጋራ የሚያስተሳስረን ልማት ሊሆን ይችላል፣ የጋራ ሰንደቅ ዓላማ ሊሆን ይችላል። በጣም ሁላችንንም የሚያግባባ እና የጋራ ምልክቶች ለምሳሌ እንደ ህዳሴ ግድብ አይነት የጋራ ሀገራዊ ፕሮጀክቶች በጋራ የምንጠቀማቸው በጋራ የምንለማቸው የገሌ የገሌ ብቻ ነው የማይባሉ እኛ ነፍስ በርስ የሚያጋመዱ ነገሮች በሙሉ ምልክት አድርገን እሴቶችን ትውፊቶችን ወዘተርፈ መዘርዘር ይቻላል። እነሱ ላይ ስንሰራ የብሔረ መንግስት ግንባታውን በትክክል መስራት ይገባል ማለት ይቻላል። ሚዲያም በዚህ ረገድ ይሄንን ከማስረጽ ይሄንን ከማጠናከር አጀንዳ ከማድረግ አንፃር ከፍተኛ ሚና ይኖረዋል ተብሎ ይታሰባል። የኢትዮጵያ ሚዲያ ባለው አጭር ታሪክ
በተለይ በሙያዊነት አንጻር አጭር ታሪክ አለው ብለን ነው እናምነው በዘመናዊ የሙያው መርሆችን ከመተግበር አንጻር ወይም ይሄ ዘመናዊ የምትይውን የጋዜጠኝነት መርሆችን ከመከተል አንጻር የኢትዮጵያ ሚዲያ ብዙም መርታ ሳይቷል ማለት አይደፈርም ከዛ አንጻር ሚዲያው እንደ ተቋም ባለችው አቅም ምንም አስተዋጽኦ አልነበረውም ማለት ደግሞ አይቻልም በማይመች ሁኔታ በማይመች ፖለቲካ ምህዳር ያቅሙን አስተዋጽኦ ሲያደርግ ነበረ ነገር ግን ደግሞ በጣም ብዙ አሉታዊ ቡድኖችም ነበሩት ለምንድን ነው ይባል እኔ እንደሚመስለኝና እንደሚገባኝ የኢትዮጵያ ሚዲያ በተለይ ፖለቲካው በቀደደለት ቦይ ሲፈስ ነበር የከረመው የኢትዮጵያ ፖለቲካ እጅግ በጣም ዋልታረገጥ እና ጽንፈኝነት በጣም አብዝቶ ያጠቃው ፖላራይዝድ ፖለቲካ ነው ብለው ከሚያምኑ ግለሰቦች አንዱ ነኝ እና እሱን ከማስታረቅ ይልቅ ሚዲያው በማወቅም ይሁን ባለማወቅ አንዳንድ ጊዜ በይሁነኝም ሊሆን ይችላል የዛ ሰለባም ሆኖ ራሱም ዋጋ ከፍሏል በኢትዮጵያ ታሪክ አንቺም እንደምትገነዘቢው ወንድም እህቶች ጋዜጠኞቻችን ብዙ ዋጋ ከፍለዋል እንደ ግለሰብ ተቋማት ብዙ ዋጋ ከፍለዋል እንደ ተቋም እንደ ሚዲያ ተቋም ግን እንደ ተቋም መክፈል ያለባቸው ዋጋ የተከፈለው ተቋማቱ ራሱ ባለመጠናከራቸው ነው ብዬ ነው ማምነው በሙያዊነት በኢንስቲትዩሽናል በመንላቸው መርሆች በደንብ አልተጠናከሩ የኢትዮጵያን የሚዲያ ስነ ምህዳር ስታዩ ግለሰቦች እንጂ ጎልተው የሚመጡብሽ ተቋማት ጎልተው የሚታዩበት ሁኔታ አይደለም ያለው አሁንም ቢሆን ብትቆጥሪ 10 ምናምን የሚዲያ ማህበራትና ተቋማት ታያለሽ ይሄ የግለሰብን ኢንትረስት ከማራመድ በዘለለ ትርጉም ያለው ጠብ የሚል መሬት ላይ ትርጉም ያመጣሉ ብዬ አላምንም ስለዚህ 8 9 10 ምናምን ሆነሽ አሁን ደግሞ በየክልሉ የሙያ ማህበራት እየተቋቋሙ ነው ቀደም ያልኩሽ ፖለቲካው በቀደደለት ቦይ የሚፈስ ያልኩሽ ምክንያቱም ጋዜጠኝነት በነገራችን ላይ የሚኖርበትን ማህበራዊ ተቋማዊ ሁኔታ ወይም ሶሾ ፖለቲካል ዳይናሚክስ ቢያንጸባርቅም ከዛ ነጻ ባይሆንም እንኳ አንዳንድ ጊዜ በዛ መነዳት የለበት ምክንያቱም መሰረታዊው መነሻችን ጋዜጠኝነት ሳይንስ ከሆነ እና ሚዲያ ተቋም ከሆነ ጋዜጠኝነትና ሚዲያ የኔ የሚሉት ብሔር የኔ የሚሉት ሃይማኖት የኔ የሚሉት አንድ ርዕዮት የላቸው እንደ ገለሰብ የራስሽ ሃይማኖት ይኖርሻል እንደ ገለሰብ የራስሽ ርዕዮተ ዓለም አመለካከት ሊኖርሽ ይችላል ነገር ግን ወደ ሚዲያ ስትመጪ ለሁላችንም የተለያየ እምነት ላለን ማህበረሰቦች የተለያየ ምልከታ ላለን ማህበረሰቦች የተለያየ ርዕዮት ለምናራምድ አካላት እኩል ድምጽ እኩል ምህዳር ሆኖ ማገልገል ጥያቄዎች የሚገባ ጉዳይ አይደለም ስለዚህ ከዛ አንጻር የኢትዮጵያ ሚዲያ ባለፉት ታሪኮቹ ስታይ ራሱ በፈጠረውም ይሁን በፖለቲካው ጫና እጅግ በጣም ዋልታረገጥ የሆነ ጽንፍ ያዘ ነገር ነበር የሚታይበት በዚህ መሃል ግን ይሄን ሁሉ ተቋቁመው ትልቅ ውለታ ለሀገር ያዋሉ ብዙ ለሙያቸው ዋጋ የከፈሉ ግለሰቦችንም ሆነ ተቋማትን ሚና መዘንጋት የለብንም ብዬ አምናለሁ የኢትዮጵያ ሚዲያ መጓዝ አለበት ብዬ ማስበው አሁን ላይ ኢትዮጵያ ውስጥ የተለያዩ የብሔር ሚዲያዎች እየተዋለዱ ብቅ ብቅ ያሉ ነው እነሱ የተዋለዱት ወይም ደግሞ ብቅ ብቅ ያሉት ብሔራዊ ሚዲያው የሚገባውን ስራ ስላልሰራ ነው ብዬ ነው ማምነው ሁሉንም ድምጾች በኩል የሚያስተናግድ ምህዳር ስላልፈጠረ ነው የነሱ አካሄድም የሚጠቅም ነው ብዬ አላምነው ምናልባት ባህልን ከማሳደግ አንጻር የራሳቸው አስተዋጽኦ ሊኖራቸው ይችላል አለበለዚያ ግን የኔ ብሔር ሚዲያ ባልሽ ቁጥር የእኛና የነሱ ትርክትን በጣም እያሰፋሽ ከአንድነት ይልቅ ልዩነትን በጣም እያገነገንሽ የምትሄጅበት ከሚያጋምዱን ነገሮች ይልቅ ልዩነቶቻችንን የምናጎላበትን ሁኔታ እየፈጠርን ምናልባት ደግሞ ለራሳችን ባህል እድገትም ሳናውቀው አሉታዊ የሆነ ተጽዕኖ የምንፈጥርበት ጉዳይ አለ አንድ መርህ አምናለሁ ለምሳሌ ያንቺ ባህል የሚያድገው
ከአንቺ አካባቢ ወደ እኔ አካባቢ ሲሻገር ነው ብዬ ነው የማስበው። ያንቺን ባህል ባንቺ ምህዳር ውስጥ ብቻ ካቆየሽው አልሸጥሽው፣ መልካው ሰፍቷል ተብሎ አይታመንም። እሱ እንዲሆን ደግሞ የጋራ መግባባት፣ መደማመጥ፣ መቀባበል የሚባል ነገር አለ። መቀባበልና መደማመጥ መግባባት የሚባለው ነገር ደግሞ የሚመጣው ስንከባበር ነው። እኔ ያንቺን ባህል ማክበር ሲጀምር፣ እኔ ላንቺ ባህል አክብሮት ሲኖረኝ ጥላቻን ሳቆም። ኢትዮጵያ ውስጥ ወደድንም ጠላንም በደንብ አፍረጥርጠ መነጋገር ያለብን ነገር በባህል እኩልነት የተጀመሩ ጅማሬዎች ቢሆንም ቢኖሩም እንኳ አቅጣጫቸው እስካሁን ድረስ ልዩነትን የሚያገነግን እንጂ ልዩነት አብሮነትን በሚያጋምድ መልኩ አልሄደም። ስለዚህ መጀመሪያ የሬሲፕሮሲቲ የመቀባበል የመደማመጥ በጋራ የመጋመድ ያንቺ ባህል የኔ ባህል ነው የሚል አንድምታን ማህበረሰብ ውስጥ የመፍጠርን ስራ ሚዲያውም ሆነ ሌሎች የሚመለከታቸው ባለድርሻ አካላት በደንብ መስራት አለባቸው። ሚዲያውን ብቻውን መውቀስ ግንጥል ጌጥ ነው የሚሆነው። ምክንያቱም ሚዲያው ብቻውንም ቢሰራ በነገራችን ላይ የተባለው ግንጥል ጌጥ ነው፣ በአንድ እጅ ማጨብጨብ ነው። እዚህ ጋር ሁሉንም ባለድርሻ አካላትና ተዋንያንን መንግስትንም የተለያየ የፖለቲካ አመለካከት የያዙ የፖለቲካ ድርጅቶችም ሆኑ ግለሰቦችም መገንዘብ ያለባቸው ነገር ባህልም ትውፊትም ቋንቋም የተለያየ ነገር የሚያድገው ከራሱ መልካ ሲሰፋ ነው፣ ከእኔ ወደ አንቺ ሲሻገር ነው፣ ከአንቺ ወደ እኔ ሲመጣ ነው። እሱ ደግሞ የሚሆነው የጋራ የሚያደርገን ነገር የቱ ነው? የሚያጋምደን ነገር የቱ ነው? እንደነ ድርና ማግ ጥሩ ልብስ ጥሩ ሸማ እንደሚሰራ ሁሉ የቱ ጉዳይ ነው ሊያስተሳስረን የሚችለው የሚለውን ነገር በደንብ አድርጎ የመገንዘብ ሚዲያውም ደግሞ ይህንን አጀንዳ አድርጎ የማስረጽ ለማህበረሰቡ ትልቅ ስራ ይጠበቃል ብዬ አምናለሁ። ብዙ ችግሮችና ሳንካዎች ነበሯቸው። አሁን ግን ሚዲያ ፖሊሲው ሰፋ ብሎ ሙያዊነትን ማዕከል ባደረገ መልኩ ወደፊት ሙያዊ አመራርን የሚከተል የሚዲያ ተቋም ለመመስረት ተቀርጿል። ያንን ደግሞ መሬት ላይ ለመተግበር ትልቅ ሀብት፣ ትልቅ ስራ ይጠይቃል። ለዚህ መንግስትና ሌሎች ተዋንያን መንግስታዊ ያልሆነ ሆነ መንግስታዊ ተዋንያን፣ የዩኒቨርሲቲ ተቋማት፣ የጆርናሊዝም ወይም የጋዜጠኝነት ትምህርት ቤቶች ትልቅ ስራ ይጠብቃቸዋል።